የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኦሮሚያ ክልል በአንዳንድ አካባቢዎች ተቀናባብረው ተፈጽመዋል ባለቻቸው ጥቃቶች የተጎዱ የኦርቶዶክስ ምዕመናንን ለመርዳትና መልሶ ማቋቋምን በተመለከተ ዛሬ በጠቅላይ ጽህፈት ቤቱ በሰጠችው መግለጫ ቤተክርስቲያኗ በክርስቲያን ልጆቿ ላይ ዘግናኝ ፍጅትና መከራ ተፈጽሞባቸዋል ብላለች። መግለጫውን በንባብ ያቀረቡት ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽህፈት ቤት ዋና ስራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ የመንግስት አካላት ዜጎችን ከጥቃት አስቀድሞ የመከላከልና የመጠበቅ ፍትህንም የማስፈንና ተጎጂዎችን በአግባቡ የመካስ ኃላፊነታቸውን በወቅቱና በብቃት ሲወጡ አልታየም ብለዋል። በጠቅላይ ቤተ ክህነት ጽህፈት ቤት ተጎጂዎችን በጊዜያዊነት ለመርዳትና በዘላቂነት ለማቋቋም ኮሚቴ ተቋቁሞ ስራ እየተሰራ ይገኛል ያለው መግለጫው ጉዳት በደረሰባቸው አካባቢዎች ኮሚቴዎች ተንቀሳቅሰው ያገኙት ውጤት ይህ ነው ብለዋል። ከሰኔ 22 ምሽት ጀምሮ እስከ ሰኔ 24 ቀን 2012 ዓመተ ምህረት ድረስ ባሉት 3 ቀናት በተፈጸመው በዚያ ጥቃት ከ67 በላይ ምዕመናን በግፍ እና በአሰቃቂ ሁኔታ ተገድለዋል። 38 ምዕመናን ከባድ፣ 29 ምዕመናን ደግሞ ቀላል የአካል ጉዳት ደርሶባቸዋል። ከ7000 በላይ ምዕመናን ከመኖሪያቸው ከመፈናቀላቸው ባሻገር በተለያየ ደረጃ ለሚገለጽ ስነ ልቡናዊና ስነ አይሙራዊ ቀውስ ተዳርገዋል። ከ5 ቢሊዮን ብር በላይ የሚገመት ንብረታቸውንም በዘረፋና በቃጠሎ ማጣታቸውን ከአብይ ኮሚቴው የመጀመሪያ ደረጃ ሪፖርት ለመረዳት ተችሏል። የተቋቋመው አብይ ኮሚቴ መንግስት በአስቸኳይ ሊፈጽማቸው የሚገቡ ያላቸውን ተግባራትም ዘርዝሮ ጠይቋል። የኦሮሚያ ብሔራዊ ክልላዊ እና የፌዴራል መንግስት የኦርቶዶክሳውያን ኢትዮጵያውያንን በህይወት የመኖርና ሀብት የማፍራት ሰብአዊና ዜግነታቸው መብቶችን በማስከበር የደህንነትና የኑሮ ዋስትና በአፋጣኝ እንዲያረጋግጥላቸው ጥቃቱን ያቀዱትን የፈጸሙትን ያስተባበሩትን ኃይሎች እንዲሁም የተጣለባቸው ኃላፊነትን ወደ ጎን በመጣል ጥቃቱን በዝምታ የተመለከቱትን በመዋቅሩ ውስጥ ያሉትን ሹማምንትና የጸጥታ አካላት የሆኑ አጥፊዎችን በቁጥጥር ስር በማዋልና በሕግ ተጠያቂ ለማድረግ ፍትህን እስከ መጨረሻው እንዲያሰፍን ታሳስባለች። የፌዴራልና የክልል መንግስታት ህገ መንግስታዊ ግዴታቸውን እንዲወጡም ጠይቋል። ከቅርብ ዓመታት ወዲህ በቤተ ክርስቲያናችን ላይ እየደረሱ ያሉ ተደጋጋሚ ጥቃቶች አብዝቶ እንደሚነገረው በሽግግር ወቅት የሚያጋጥሙ ተብሎ ብቻ የሚታለፉ ሳይሆኑ የተሳሳቱ ርዕዮተ ዓለማዊ ትኩረቶችንና ጂኦፖለቲካዊ ዳራዎችን መነሻ በማድረግ በተቀነባበረ እና በተደራጀ ስልት የሚፈጸሙ ኦርቶዶክሳውያንን የማጽዳት እንቅስቃሴዎች እንደሆኑ ከጊዜ ወደ ጊዜ ግልጽ እየሆነ መምጣቱ ቤተ ክርስቲያን ትገነዘባለች። በአጭር ጊዜ ሳይታረም በዚሁ ከቀጠለም የከፋ ፍጻሜ ሊያስከትል እንደሚችል ከወዲሁ ታስገነዝባለች። ስለዚህም የፌዴራልና የክልል መንግስታት በእነዚህ ስህተት አስተሳሰቦች እና ሀሳዊ ትርክቶች ማዕቀፍ ሆነ ተብሎ የሚፈጸም ሃይማኖት ተኮር ጥቃትን አስቀድሞ በመከላከል ፍትህን በማስፈን ተጎጂዎችን በአግባቡ በመካስና በማቋቋም ህገ መንግስታዊ ግዴታቸውን እንዲወጡ በአጽንኦት ታሳስባለች። ለዲ ደብልዩ ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።